የአምላካችን የእግዚአብሔር ስም ፕሮክሽን የእግዚአብሔር ስም የተመሰገነ ይሁን። ቅዱሳን ሰላም ለእናንተ ይሁን። ዛሬ እግዚአብሔር ወዶ ካንድ ስፍራ የእግዚአብሔርን ቃል አብረን ያለን በዚህ ስፍራ ላይ እግዚአብሔር እናገረናል። እግዚአብሔር በቃሉ ለኔም ለእናንተም ይናገራል። ስለዚህ በጥሞና የእግዚአብሔርን ቃል እንድንሰማ እንድትገቡ አሳስባችኋለሁ። መጀመሪያ ጸልያለሁ። ጸልዬ ወደ ጌታ ቃል እሄዳለሁ። አምላካችን እግዚአብሔር ሆይ በኢየሱስ ስም ተባረክ። ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። እግዚአብሔር ሆይ በኢየሱስ ስም ይህንን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ጆሮቻቸው ሁሉ የተከፈተ ይሁን። በጨለማ ያሉ ወደ ብርሃን እንዲመጡ ጸልያለሁ። የእግዚአብሔር ክንድና ክብር በኢየሱስ ስም እንዲገለጥ ጸልያለሁ። አጋንንታዊ አሰራር በኢየሱስ ስም ይፍረስ። እግዚአብሔር ከእኛ ጋር አሁን በዚህን ሰዓትና ጊዜ ይህንን ቃል የምሰሙ ሰዎች ሁሉ የተባረኩ የተቀደሱ ይሁኑ። የልባቸውን እንቆቅልሽ ሁሉ ይፈታ። የትኛውም አይነት ጥያቄያቸው በኢየሱስ ስም መልስን ያገኘ ይሁን። ነፍሳቸው እንዲያርፍ ጸልያለሁ። መንፈሳቸው እንዲያርፍ ጸልያለሁ። ስጋቸው ሳይቀር እንዲያርፍ ጸልያለሁ። ክፉ መንፈስ የተመታ ይሁን። ወገኖችን የሚገዳደር መንፈስ በኢየሱስ ስም ይመታ። አንተ ብቻ አንደበቴን ተቆጣጠር። በእሳት ጉጠት ንካኝ። አስደናቂ አንተ ክንድና ክብር በኢየሱስ ስም ይገለጥ። ይህንን ስለምታደርግ ተመስገን። በጌታ በኢየሱስ ስም አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። ዛሬ የምናየው የእግዚአብሔር ቃል የሚገኘው ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 3 እስከ 6 ያለው ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 እስከ 6 The Second Corinthians chapter 4 verse 3 to 6 The Second Corinthians chapter 4 verse 3 to 6 ቆሮንቶስ ሰለመፋ በቆናሽ አፍር ለኮብስ ሰዲ አንገጃት ቆሮንቶስ ሰለመፋ በቆና አፍር ለኮብሰ ሰዲ አማ ጃት ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለምጠፉ ነው። ለነሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳበራላቸው የዚህ ዓለም አምላክ የማምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችን አንሰብክምና ስለ ኢየሱስም ራሳችን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንድሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። የአምላካችን እግዚአብሔር ስም ብሩክ ይሁን። ኦሮሜ ፋንስ ነንዱብሳ ቆሮንቶስ ሰለመፋ በቆና አፍር ለኮብሰ ሰዲ አንገጃት ወንጌሉን ለለምኑ ዮሐጉገሜ ወራ ከራ በዲሳረ ጅረን ድዋዳፍ ሀጉገሜ እንሃማን ዋቀይቸ በራ ሲያና ከነተኤ ያደበረ ነመንን ሰና ጃምሴራ እኒ ፋውልፍና ክርስቶስ ሰፈካቲ ዋቀዮ ወንጌለ ኬሳ እብሱ ሰና አካ እንርግኔፍ እሳን ኦዌራ ኑይ ኦፊ ኬኛ ኦቱን ተይን ኢየሱስ ክርስቶስ ጎፍታዳ ጀዴ ጀነ ኢለለምና ኑይሞ ሰበብ ኢየሱስ ኦጀቶታ ኬሰኒ ዋቀዮሳ ዱከነ ኬሳ ኢምናይፉ ጀዱቱ ቤኩም ሰልፈነሳ
يسفو لك رستوس الرمولتو إفات تي باسو راف غراكي نكيسات نوف إف سيجر لذي سفرا يسات أوتريس بلب باتشنوست يبرا إكزيابرنو بلب باتشن يبرا إكزيابرنو بزي سفرا لاي كاني متدرين كينيا كاللب اي كينيا كيسات في واق ايور كاللب اي كوب لب اي كيسانيت في اي نورا واق ايور جدا سغلي واق ايو قطرة رات لاي اندازي لان سوست لاي وانجيلا چين اتكدني بيهون እንኳን ተከደነባቸው ለምጠፉ ነው ይላል ለምጠፉት ይህ ወንጌል ተከደነባቸዋል እነሱ ግን አቆ እነሱ ግን አስተውሉ ለምጠፉት ይህ ወንጌል ለነሱ ተከደነዋል የማዳን ውቀት የሚያስጨብጥ ወንጌል ለነሱ ከነሱ ተሰውሯል ማለት ነው ወንጌላችን ተከደነ ቢሆን እንኳን የተከደነባቸው ለምጠፉ ነው ይላል ለምጠፉ ነው ለነሱ መግዛሩ ምሳሌ ሆነ ክርስቶስ የክብር ወንጌል ብራንድ አበራላቸው እዚህ ዓለም አምላክ የማምኑትን አሳብ አሳወረ ይላል የነሱን አሳብ ያሳወረ ደግሞ የዚህ ምድር አምላክ ወይንም ደግሞ ዲያብሎስ ነው በዚህ ስፍራ ላይ የእግዚአብሔር ምሳሌ የሆነ ክርስቶስ የክብር ወንጌል ብራን እንዳበራላቸው የዚህ ዓለም አምላክ የማምኑትን አሳባሳወረ ይላል ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችን አንሰብክም ይላል በዚህ ስፍራ ላይ ጳውሎስ ሲናገር የድሮ የእግዚአብሔር ሰዎች ራሳቸውን አይሰብኩም እኔ አላቅም በዚህ ዘመን ግን ሰዎች ብዙን ጊዜ ራሳቸውን ይሰብካሉ ግን ጳውሎስ እንደዚህ አለ ክርስቶስ ጌታን እንደሆነ እንጂ ራሳችንን አንሰብክም አለ ዛሬም እኛም ወገኖቼ ክርስቶስን እንስበክ ክርስቶስ ጌታን እንደሆነ እንናገር እንጂ ራሳችንን አንስበክ እኛ ምን ሰብኮ ኢየሱስን ነው እኛ ምን ሰብኮ እግዚአብሔርን ነው ራሳችን አንሰብክም በክርስቶስ ፊት ላል የእግዚአብሔር ክብሩ ዕቀት ብርሃን እንድሰጥ የክብሩ ዕቀት ብርሃን እንድሰጥ በልባችን ውስጥ ተበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ይላል በክርስቶስ ፊት እግዚአብሔር የክብሩ ዕቀት ብርሃን እንድሰጥ ይላል በልባችን ውስጥ ተበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው በብሉይ ኪዳን በዘፍጥረት ምዕራፍ 1 ላይ በጨለማ ብርሃን ይብራ ያለው እግዚአብሔር ነው ዛሬ በጨለማ ላይ እግዚአብሔር ብራ በጨለማች ላይ እግዚአብሔር ብራ በጨለመብ ነገር ላይ እግዚአብሔር ብራ በጨለመባችን ነገር ላይ ማን ብራ እግዚአብሔር ብራ መፍቴ ያለው በእግዚአብሔር ዘንድ ነው የኔና የናንተ መፍቴ ያለው በእግዚአብሔር እጅ ነው ያንተ መፍቴ ወንድሜ በእግዚአብሔር እጅ ነው ያንቺ መፍቴ እህቴ ወይ በእግዚአብሔር እጅ ነው በጨለማ ብርሃን ይብራ አለ እግዚአብሔር ነው እግዚአብሔር በውስጥ ይበራል እግዚአብሔር በውስጥ ይስበራ አጥያት በውስጥ አይኖርም አጥያት በውስጥሽ አይንገስም አጥያት አንተ ውስጥ አይነክስም
በልባችን ውስጥ የበራ በጨለማ ብርሃን ይበራል እግዚአብሔር ነው። በልብሽ ውስጥ የበራ በጨለማ ላይ በጨለማ ብርሃን ይበራል እግዚአብሔር ነው። ስለዚህ ለእግዚአብሔር አምልኮ እናድርግ። ለእግዚአብሔር የሚገባውን ክብር እንስጥ። ለእግዚአብሔር ሽብሸባ እናምጣለት። ለእግዚአብሔር ጭብጨባ እናምጣለት። እግዚአብሔርን እናከብር። እግዚአብሔርን ስናከብር እግዚአብሔር በእኛ ይከብራል። ሰገሌ ዋቀዮ ዶከነት ዋልደበታ ወንጌል ጉኒ ከንጀራሎ ከተ ወረበደኒ ፊል ሰገሌን ክርስቶስ ኡልፍነ ወንጌላ ከና አከኒ ነሞተ ከሰነም ነካንጎዱ ሰይጣናቹ ሰይጣና ፈየመን በዚህ ስፍራ ላይ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም። ኢየሱስ ጎፍታ ለጀነ ለብስነ ማለት ኦፊከኝ ለለም ነው ረሰገለ ዋቀዮ ታሪ ሐለገላ ገራ ኦፊከሰን ወርደ ለለብደን ዋቀዮ ንፍተን ኦፊከሰን ወርደ ለለብደን ካነ ቦዴ ገር ዋቀዮ ለለባ ካነ ቦዴ ዋቀዮ ለለም ራሳችንን አንሰብክም። ኦፊከኝ ለብስን ኦፊከኝ ለለም ገሩ ኢየሱስ ይለለም አሜን። በክርስቶስ ፍት የእግዚአብሔር የክብሩ ዕቀት ብራን እንድሰጥ በልባችን ውስጥ ተበራ በጨለማ ብራን ይብራለ እግዚአብሔር ነው። በጨለማ ብራን ይብራለ እግዚአብሔር ለግዙ ጻሃይና ምድር ብቻ አይደለም። ዛሬም በጨለማችን በውስጣችን ብራን ይብራለ እግዚአብሔር ነው። በውስጣችን ብራን ስበራ ጨለማ ስፍራችን ይለቃል። ልባችን ይለቃል። የክፉ ሐሳብ ውስጣችን ይለቃል። ኢሮብሳን ዋቀኑ ከሰጥፉ ዱከነኑ ከሳገዲስ ጀልኒ ገዲስ ዲቤን ጋላጋራ ዋንት ዋቆትን ተለ ገዲስ ኢየሱስ ክርስቶስ ድዋት ሙለ ኡልፋት የእግዚአብሔር ስም ተመሰገነ ይሁን። በልባችን ውስጥ የበራ በጨለማ ብርሃን ይበራል እግዚአብሔር ነው። በልብሽ ውስጥ የበራ በጨለማ ብርሃን ይበራል እግዚአብሔር ነው። ስለዚህ እግዚአብሔርን እንከተል። እንደ እግዚአብሔር ሐሳብና ፍቃድ እንመላለስ። ዋቀየን ወርዶም አከፈረ ዋቀው ከጃለለ ዋቀው ተከደደብን ዋቀው ነው አገርጋር። በልባችን የበራ እግዚአብሔር ነው። በልብሽ የበራ እግዚአብሔር ነው። በቅዱሳን ልብ ውስጥ የበራ እግዚአብሔር ነው። በቤተክርስቲያን ውስጥ የበራ እግዚአብሔር ነው። ያምላካችን እግዚአብሔር ስም ብሩክ ይሁን። ለጴከኛ ከሰት ካንፈ ለጴከኛ ከሰት ፍሳ ካንጎዴ ዋቀዮር ካርማንት ምድረካለኝ ናባ የእግዚአብሔር ስም ተመሰገነ ይሁን። እግዚአብሔር አምላካችንና አባታችን ነው። በኢየሱስ ስም ተባረክ። ይህ ቃል በውስጣችን ስለሰደደ ይሁን። ይህንን ቃል ወገኖቼ እንዲያስተውሉ በኢየሱስ ስም ጸልያለሁ። እግዚአብሔር በኢየሱስ ስም በውስጣችን ይለፍ። በደል መተላለፋችንን በኢየሱስ ስም ይቅር በለን። እግዚአብሔር አንተ ብቻ እርዳን። በማስተዋልና በጥበብ ባለጠግነት እግዚአብሔር ባርከን። መንፈስ ቅዱስ እርዳን። እግዚአብሔር በኢየሱስ ስም እርዳን።
ይንን ቃል የሰሙ ሰዎች ይህ ቃል በእምነት ከነሱ ጋር ይዋሃድ በልባቸው እግዚአብሔር ብራ በጨለማ ብርሃን ብራ ያለ በልባቸው ውስጥ እግዚአብሔር ብራ በሰውነታቸው ውስጥ እግዚአብሔር ብራ በሁለመናቸው ውስጥ እግዚአብሔር ብራ ይንን ቃል የሰሙ ሰዎች ሁሉ የተባረኩ የተቀደሱ ይሁኑ ይንን ስለረዳን ሁሉ ተመስገን መንግስት ይባረክ ዙፋን ይባረክ በጌታ በኢየሱስ ስም አሜን የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት ከሁላችሁ ጋር ይሁን በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ እግዚአብሔር ቢፈቅድ ቢኖር ሌላ ጊዜ ደግሞ በሌላ ርዕስ ከሚመጣ ድረስ የእግዚአብሔር ጸጋ ያብዛላችሁ እያልኩ ሻሎም ብዬ ሰናበታችኋለሁ። ታንኪዩ አመሰግናለሁ። ገለቶማ